ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች፣ ዛሬ ደግሞ አዲስ አፕሊኬሽን ይዤላችሁ መጣሁት። እሱም አፍተር ኢፌክት ይባላል። የአፍተር ኢፌክት ያው ከዚህ በፊት ኢንፎርሜሽን ካላችሁ እውቀቱ ያላችሁ ሰዎች ካላችሁ አፍተር ኢፌክት ኢፌክቶችን ነው የምንሰራው። ቪዲዮ ላይ የተለያዩ ኢፌክቶችን ነው የምንሰራው። ያው ቪዲዮ ኢንትሮዎችን፣ ሎወር ሰርድ አንዳንድ ስራዎችን አሳምረን ቪዲዮአችንን ለማውጣት የምንጠቀምበት አፍተር ኢፌክት አፕሊኬሽን ነው። ዛሬ ቤዚኩን ነው የማሳያችሁ። እስኪ አብረን ቆይ። ያው መጀመሪያ አፕሊኬሽን አፍተር ኢፌክት መጫን አለብን። እሱን እንጭናለን። እሱን ከጫንን በኋላ ያው እንከፍተዋለን። ስንከፍተው መጀመሪያ የሚያሳየን ቪው እንደዚህ አይነት ቪው ነው የሚያሳየን። ላይክ ይሄኛው ቪው ፕሮጀክት ኢምፖርት የምናደርግበት ቪው ነው። እዚህ ጋር ማሳያችሁ ማውጣት የምታሳያችሁ። ይሄ ደግሞ ኮምፖዚሽን ቪው ነው። እዚህ ከታች ደግሞ ታይም ላይን ቪው እንለዋለን። እዚህ ጋር ከላይ እንደምታዩት ፋይላችንን ኢምፖርት የምናደርግበት ነው። አሁን ግን ፕሮጀክታችንን ለመክፈት አዲስ ፕሮጀክት ለመክፈት ወይ ፋይል ኒው ፕሮጀክት እንላለን ወይ እዚህ ጋር ኒው ፕሮጀክት ብለን ክሬት እናደርጋለን ማለት ነው። ፕሮጀክታችንን ለመክፈት ፋይል ኒው ፕሮጀክት ለመክፈት እንችላለን፣ ወይም ደግሞ ኦፕን ፕሮጀክት እንለዋለን። አዲስ ከሆነ ፋይል ኒው ፕሮጀክት ነው የምንለው። ከዛ ከገባን በኋላ ኮምፖዚሽን ገባና ኒው ኮምፖዚሽን እንላለን። ፕሮጀክታችን ከከፈትን በኋላ ከዛ እዚህ ጋር ኮምፖዚሽን ኔም ይለናል። ኮምፖዚሽን ኔሙን የራሳችሁን መስራት የምትፈልጉትን ነገር ስም ትሰጡታላችሁ። ከዛ ከሱ በኋላ ይሄ ፕሪሴት ነው። ይሄ ፕሪሴት የሚጠቅመን አፍተር ኢፌክትን የምንሰራበትን ይሄ ቲቪ ፓል ነው፣ ኤንቲኤስ ነው፣ ኤችዲ ነው፣ እነዚህ ፎርማቶችን ነው የሚያሳየንና እሱን ነገር እዚህ ጋር አጀስት እናደርጋለን። ኤችዲ 1080 በሚለው እሱን ሴሌክት ታደርጋላችሁ ኤችዲ ከፈለጋችሁ። ከዛ ፍሬም ሬታችሁን፣ ይሄ ደግሞ ምን ያህል ዲዩሬሽኑ ምን ያህል ሰከንድ ነው ደቂቃ ነው የሚለውን እዚህ ጋር አጀስት ታደርጋላችሁ። እዚህ ጋር እንደምታዩት 17 ሰከንድ ወይ 60 ሰከንድ ለአንድ ደቂቃ የሚቆይ ዲዩሬሽን ያለውን ነገር መስራት የፈለኩት ካላችሁ እሱ ጋር ትሰራላችሁ። እዚህ ጋር ሪዞሉሽኑን ደግሞ ፉል ነው ሀፍ ነው የሚለውን አጀስት ታደርጋላችሁ። ይሄ እንደዚህ ድሮፕ ሬቱ ምናምን አጀስት ታደርጉና እዚህ ጋር ዊድዙና ሃይቱ አሁን የሚታየው ኢፌክቱ የምትሰሩት ዊድዙ ምን ያህል መጠን ነው፣ ሃይቱ ምን ያህል መጠን ነው። ይሄ ሎክ አስፔክት ሬሽዮን አብርታችሁ ከዛ እሱን አጀስት አድርጋችሁ ኦኬ ብላችሁ ትወጣላችሁ ማለት ነው። ከዛ መጀመሪያ የምናደርገው እዚህ ኢምፖርት የምናደርግበት ፋይል ቦታ ላይ ያው ፋይላችሁን ኢምፖርት ነው የምታደርጉት ማለት ነው። ይሄንም ለማድረግ እዚህ ቦታ ላይ ቀደም ይሄ ኮምፖዚሽን ክሬት ያደረግነው ኦኬ ብለን የወጣነው እዚህ ጋር ኮምፖዚሽን ኤቢዲ ቱቶሪያል ብሎ ከፍቶልኛል። እሱ ኮምፖዚሽን ስከፍተው እዚህ ጋር ብላክ ያሳየናል ስክሪናችን ላይ። ይሄ ከታችም ኤቢዲ ብሏል። አሁን ፋይሌን ኢምፖርት አደርጋለሁ ማለት ነው። እዚህ ለማድረግ ፋይሌን ኢምፖርት ማድረግበት ኒው ፎልደር ክሬት አድርጌያለሁ። እዛ ውስጥ ነው ማስገባት የፈለኩት። ደብል ክሊክ አደርጋለሁ። ደብል ክሊክ ሳደርገው እንዲህ ፎልደር ምልክት ይመጣል። አሁን እሱ ውስጥ አንድ ቪዲዮ ማስገባት ፈለኩ። አንድ ቀድሜ ከሰራኋቸው አንድ ኢምፖርት አድርጌ አንድ ቪዲዮ ከዛ ቀጥታ ድራግ አድርጌ ድሮፕ ነው የማደርገው ታይም ላይኑ ላይ ድሮፕ ሳደርገው እንደዚህ ይመጣል። ያው ያስገባሁት ቪዲዮ እዚህ ጋር አለ። ታይም ላይኑ ላይ ደግሞ እንደዚህ ያሳየኛል ማለት ነው ስክሪኔ ላይ። እቺን ቪዲዮ ኢምፖርት አድርጌያለሁ ማለት ነው። ዛሬ ማሳያችሁ ቤዚክ ነገር ነው ማሳያችሁ። በቀጣይ ግን እንዴት መስራት እንደምችል ኢፌክቶችን ማሳያችኋለሁ። እዚህ ጋር ደግሞ ፕላይ አድርገን ቪዲዮአችንን እንዴት ፕሌይ ባክ እያደረግን እንዴት ማየት እንደምንችል ነው እዚህ ጋር የምታዩት። ይሄ ታይም ላይን ይባላል። ታይም ላይን ነው። እሱ ላይ ነው ቪዲዮአችንን ድሮፕ የምናደርገው። እዚህ ላይ ነው መስሪያችን ማለት ነው። ዛሬ እንግዲህ ኢምፖርት እንዴት ማድረግ እንደምንችል፣ ፋይል እንዴት ክሬት ማድረግ እንደምንችል እሱን አይተናል። ቀጣይ እንግዲህ የሚሆነው ፋይል ኤክስፖርት ነው።
ፋይል ኤክስፖርት አድ ቱ ኩዌኒ የምትላለች እሷን ነው ሰሌክት የምናደርገው ኤክስፖርት ለማድረግ ፋይላችንን ስንጨርስ ፋይናል ለማውጣት ማለት ነው። ከዛ እዚህ ጋር ሴቲንጉን እናስተካክላለን። ሎሰስ የሚለውን አውትፑት ሞድ የሚለውን ሎሰስ የሚለውን እሱን ክሊክ እናደርግና እዚህ ጋር AVI ነው በፈለጋችሁት ፎርማት እሱን ተስተካክላላችሁ። ይሄ አውትፑቱ የሚለው ደግሞ የት ቦታ ሴቭ ለማድረግ እንደምትፈልጉ ይሄ ሎኬሽን ትመርጣላችሁ። ላይክ በዚህ መንገድ ነው በቃ መጨረሻ ሲጨርሱ ሬንደር ነው የምትሉት። ሬንደር ስትሉት ይጀምራል ማለት ነው። የሰራችሁት ቪዲዮ ፋይናል ማውጣት ትችላላችሁ ማለት ነው። ዛሬ ማሳያችሁ መሰረታዊ ነገር ነው እንዳልኳችሁ መጀመሪያ እንዴት አፍተር ኢፌክት እንደከፈትን ከዛ ኒው ፕሮጀክት እንዴት እንደከፈትን እና ቀጥሎ ደግሞ እንዴት ኢምፖርት ማድረግ እንደቻልን ኢምፖርት ያደረግነውን ደግሞ ታይም ላይን ላይ ድሮፕ አድርገን መጨረሻ ደግሞ ኤክስፖርት ላይኑን እሱን ነው ያሳያችሁ። እንግዲህ ይህ ቪዲዮ ያው ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ከዚህ ፈርዘር ደግሞ ከዚህ የተሻለ ደግሞ አዳዲስ ኢፌክቶችን አብረን እናያለን ማለት ነው።